ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የሰባተኛ ክፍል ጀነራል ሳይንስ ዩኒት 2 ማተር ኢን አወር ሰራውንዲንግ የሚለው ዩኒታችን ሲሆን በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ። በዋናነት እንግዲህ ወደ 5 የሚደርሱ ፓርቶች ይኖሩናል ማለት ነው። በዚህ ዩኒት ውስጥ የመጀመሪያው በዛሬው ዕለት የማቀርብላችሁ Characterstics and Nature of Matter የሚሆን ይሆናል። ሁለተኛ the physical and chemical property of matter, the next classification of substance in terms of composition and observable properties የሚል ይሆናል። በአራተኛ ፓርት ደግሞ physical and chemical changes of a substance የሚል ፓርት ይኖረናል። and finally separation of mixtures and its application በሚል ቶፒክ ዙሪያ የምንወያይ ይሆናል ማለት ነው። እንግዲህ በዛሬው ዕለት የምንወያይበት Characteristics and Nature of Matter በሚል ቶፒክ ዙሪያ ይሆናል። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ጠቃሚ መረጃዎች እንዲያልፏችሁ ደግሞ የዶል ምልክቷን ብትጫኑ ቀጥታ ቪዲዮ ወደ እናንተ ይደርሳል ማለት ነው። እስከ መጨረሻው ድረስ አብራችሁ ይቆዩ። መልካም ቆይታ። ሰው እንደተለመደው እንግዲህ at the end of this unit you will be able to ይለናል። ይህ ማለት እዚህ ጋር የተዘረዘሩት በሙሉ ኦብጀክቲቮች ናቸው። ይህን ዩኒት የምንማርበት ዋነኛ ዓላማ ምንድነው የሚለውን ስናይ እዚህ ጋር የተዘረዘሩ ነገሮችን ለማሟላት ነው ማለት ነው። ስለዚህ እያንዳንዱን ነገሮች ለማየት ሞክሩ። መጨረሻ ላይ እነዚህን ኦብጀክቲቮች አሳክተናል ወይ ብላችሁ ራሳችሁን ጠይቁ ማለት ነው። ከዛ በኋላ እያንዳንዱ ቶፒክ ግልጽ ይሆንላችኋል ማለት ነው። ስለዚህ የመጀመሪያው እንግዲህ የዩኒቱ ኢንትሮዳክሽን ፓርት አለን። ኢንትሮዳክሽን ምን ይላል? the object around us called matter exists in three physical forms or states። እንግዲህ ማንኛውም ኦብጀክት በአካባቢያችን የሚገኝ ኦብጀክት ማተር ይባላል። ይህ ማተር እንግዲህ በሶስት ፊዚካል ፎርሞች ወይም ስቴቶች ሊገኝ ይችላል። የመጀመሪያው ምንድነው? ሶሊድ ነው። በጠጣር ሊሆን ይችላል፣ ኦር ሊኩዊድ በፈሳሽ ሊሆን ይችላል፣ ወይም ደግሞ በጋዝ ፎርም ሊሆን ይችላል ማለት ነው። ስለዚህ በሶስቱ ፎርሞች ልናገኘው እንችላለን አንድን ማተር ማለት ነው። for example water can exist as ice። ice ማለት እንግዲህ the solid part of water ነው። የውሃ ጠጣራማው ስቴት ምን ይባላል? ice ወይም በረዶ እንለዋለን። water ደግሞ ራሱ ዋተሩ the liquid part ነው። and steam የምንለው ደግሞ the gas part ነው ማለት ነው። the physical state of a given sample of matter depends on the temperature and pressure። ኦኬ ስለዚህ አንድ ፊዚካል ስቴት ወይም የአንድ ማተር ፊዚካል ስቴት ዲፔንድ የሚሆነው በምን ነው? በቴምፕሬቸር እና ፕሬሸር ነው። ለምሳሌ ዋተርን ውሰዱ። ዋተር ቴምፕሬቸሩን ኢንክሪዝ ባረጋችሁት ቁጥር ከሶሊድ ወደ ሊኩዊድ፣ ከሊኩዊድ ወደ ጋዝ ቼንጅ እያደረገ ይሄዳል ማለት ነው። ስለዚህ ቴምፕሬቸር ኤንድ ፕሬሸር አፌክት the physical state of any matter ማለት ትችላላችሁ ማለት ነው። and here energy must be added or removed to change one form of a state of a substance into another። ያ ማለት ኢነርጂ ስንል ለምሳሌ ሂት ኢነርጂ ሊሆን ይችላል። ሂት ኢነርጂ ለምሳሌ እንደነገርኳችሁ ዋተር ላይ የዋተር ሶሊዱ ፓርት ምንድነው ብለናል? አይስ ነው ብለናል፣ ወይም በረዶ። እሱ ጋር ሂት አድ ብናረግ ወይም ሲምፕል ኢነርጂ አድ ብናረግ ወደ ሊኩዊድ ይቀየራል። ሊኩዊዱ ላይ ደግሞ ሌላ ሂት ኢነርጂ አድ ብናረግ ወደ ጋዝ ይቀየራል ማለት ነው። ጋዙ ላይ ደግሞ ሂት ኢነርጂን ሪሙቭ ብናረገው ወደ ሊኩዊድ ይቀየራል። ሊኩዊድ ላይ ሂት ኢነርጂ ሪሙቭ ብናረግ ወደ ሶሊድ ይቀየራል ማለት ነው። ስለዚህ ኢነርጂ የአንድን ፊዚካል ስቴት ኮንዲሽኖች ይወስናል ማለት ነው። ስለዚህ በዚህ ወይ እንድትረዱልኝ እፈልጋለሁ ማለት ነው። ሌላው the idea that matter is made up of a tiny particle is called the particulate nature of matter ይባላል። እንግዲህ ማተር የተሰራው ከቲኒ ፓርቲክል ነው የሚለው አይዲያ ምን እንለዋለን? አይዲያውን particulate nature of matter እንለዋለን ይለናል። most of the changes that occur in our surrounding are either physical or chemical። እዚህ ጋር እንግዲህ ቼንጅ ስለ ቼንጅ ስናወራ ነው። ደግሞ ቼንጅ እንግዲህ ፊዚካል ቼንጅ ሊሆን ይችላል or ኬሚካል ቼንጅ ሊሆን ይችላል። ፊዚካል ቼንጅ ምንድነው? ኬሚካል ቼንጅ ምንድነው? በእርግጥ ኢን ዲቴል በዚህ የራሱን የቻለ ቶፒክ ስላለው እዛ ቶፒክ ላይ እናየዋለን። ይሄ እንግዲህ ኢንትሮዳክሽን ፓርት ነው እስካሁን ያየነው። so a physical change is a change in the form of matter but not in its chemical identity። አሁን ፊዚካል ቼንጅ ስንል ምኑን ነው ቼንጅ የምናደርገው? ፎርሙን ነው። ሳይዙን ሊሆን ይችላል፣ ሼፑን ሊሆን ይችላል። በት ኬሚካል አይደንቲቲው አይቀየርም። ለምሳሌ ቴክ ዋተርን ውሰዱ። ለምሳሌ ዋተርን ለምሳሌ ከበረዶ ወደ ፈሳሽ፣ ከፈሳሽ ወደ ጋዝ
ቼንጅ ስናደርገው ምኑን ነው ቼንጅ እያደረግን ያለው? ፊዚካል ፕሮፐርቲ ነው ቼንጅ እያደረግን ያለው። ኬሚካሉን ለመቀየር ግን ዋተር ለምሳሌ ኬሚካል ፎርሙላው H2O ነው። ኦኬ ስለዚህ H2O የሚለው ሞለኪውላር ፎርሙላው ቼንጅ የሚያደርግ ከሆነ ብቻ ነው ኬሚካል ቼንጅ የምንለው። ለማንኛውም a chemical change or a chemical reaction is the change in which one or more kind of matter are transformed into a new kind of matter. አንድ ማተር ወደ ሌላ ወደ አዲስ ማተር ቼንጅ የሚያደርግ ከሆነ that kind of change is known as chemical change እንለዋለን ማለት ነው። ስለዚህ ኬሚካል ቼንጅ እና ፊዚካል ቼንጅን በዚህ way አይደንቲፋይ ማድረግ ያስፈልጋል ማለት ነው። ለበለጠ መረጃ ደግሞ ራሱን የቻለ ቶፒክ ስላለን በዚህ ዩኒት ውስጥ እዛ ላይ እንድትሄድ የምናይ ይሆናል ማለት ነው። There are two principal ways of classifying matter: by its physical state as solid, liquid, or gas, and by its chemical constitution as a pure substance and mixture. እንግዲህ የሆነን ማተር በሁለት አይነት ዋይ ልንከፍለው እንችላለን። አንደኛ ፊዚካል ስቴቱን በመመልከት ፊዚካል ስቴት ስንል ለምሳሌ ሶሊድ፣ ሊኩዊድ፣ ጋዝ ብለን፣ ሁለተኛ ባይ ኬሚካል ኮንስቲቲዩሽን ምን ብለን ልንከፍለው እንችላለን? በኬሚካል ኮንስቲቲዩሽን ፒውር ሰብስታንስ ኤንድ ሚክስቸር ብለን ልንከፍለው እንችላለን ማለት ነው። So mixtures can be separated using various of techniques. Some of the methods used to separate mixtures are separation by hand, sieving, filtration, evaporation, magnetic separation, decantation and distillation. ስለዚህ እነዚህ ምንድናቸው? አንድን ሚክስቸር ሰፓሬት ለማድረግ ያ ማለት እንግዲህ ሚክስቸር ስንል የሁለት ሰብስታንሶች ቅልቅል ነው። ስለዚህ ቅልቅልን ለመለየት የምንጠቀምባቸው ሰፓሬሽን ሜቶዶች ናቸው እዚህ ጋር የተዘረዘሩት። ይሄም ራሱን ችሎ ቶፒክ ስላለው በዛ ቶፒክ ላይ እንድትል የምንወያይበት ይሆናል ማለት ነው። ሶ ኢንትሮዳክሽን እንግዲህ አጠቃላይ ስለ ዩኒቱ ያለው ኢንትሮዳክሽን ይሄን ይመስላል። ቀጥሎ የምናየው እንግዲህ የመጀመሪያው ቶፒክ ይሆናል 2.1 Characterstics and Nature of Matter። ስለዚህ ስለ ማተር ኢንዲቴል የምናይበት ቶፒክ ነው። ከዚህ ቀደም እንዳየነው ልክ ዩኒቱ መጀመሪያ ላይ የዩኒቱ ዓላማ እንዳለ ሁላ የእያንዳንዷ ቶፒክም የራሷ የሆነ ዓላማ አላት። ለምሳሌ after completing this section you will be able to ይለናል። that means simply the objective of this topic is እያለን ነው። ለምሳሌ የመጀመሪያው ኦብጀክቲቭ define matter with examples from day to day life። አሁን ከቀን ተቀል ውሏችን ወይም ህይወታችን ጋር በማያያዝ ማተርን ዲፋይን በማድረግና ምሳሌ መስጠት የመጀመሪያው ዓላማ ነው የዚህ ቶፒክ ማለት ነው። ኦኬ ስለዚህ ሌሎች ዓላማዎችም አሉ እዚህ ጋር የተዘረዘሩ። እነዚህን ነገር በማንበብ ቶፒኩን ሲጨርሱ አንብባችሁ ወይም ተረድታችሁ ወይም ተመራችሁ ሲጨርሱ እነዚህን ኦብጀክቲቮች አሳክቻለሁ ወይ ብላችሁ ራሳችሁን ጠይቁ። ካሳካችሁ ይህ ቶፒክ በእርግጥም ገብቷችኋል ማለት ነው። ካላሳካችሁ ግን እንደገና ለመማር ሞክሩ ወይም እንደገና ለማንበብ ሞክሩ ማለት ነው። ኦኬ ሶ በርካታ የሆኑ ኦብጀክቲቮች ናቸው ያሉን እዚህ ጋር በራሳችሁ ማየት ትችላላችሁ እነዚህን ኦብጀክቲቮች ማለት ነው። ሶ የመጀመሪያው ሰብ ቶፒካችን እዚህ ጋር ምን ይለናል ወይም ንዑስ ርዕስ የምንለው meaning and property of matter or simply what does it mean matter ምን ማለት ነው? ኦኬ እንግዲህ ዩኒቱ ስለ ማተር ነው የሚያወራው። ማተር ምን ማለት ነው? matter is anything that has mass and occupies space። ምን ማለት ነው? ማንኛውም ነገር ሊሆን ይችላል ግን ማስ ያለው ወይም መጠነቁስ ያለው ወይም ምንድነው የሚባለው መጠነቁስ ያለውና ቦታ የሚይዝ which is called matter እንለዋለን። ለምሳሌ አጠገባችሁ ላይ የሆነ ድንጋይ ካለ ወይ መጽሐፍ ካለ አጠገባችሁ ላይ ኢቭን ስልካችሁን መውሰድ ትችላላችሁ። ስልካችሁ ራሱን የቻለ ማስ አለው። ኦኬ ማስ አለው መጠነቁስ አለው ማለት ነው። ስፔስ ይዛል ኦኩፓይ ስፔስ ማለት ይዘቱ ማለት ነው። ስለዚህ ይዘት ያለው ክብደት ያለው ወይም ባጭሩ መጠነቁስ ያለው which is called matter እንለዋለን ወይም ቁስ አካል ማለት ነው ማተር ባጭሩ በአማርኛ። The term mass refers to the amount of matter present in a sample. For example, what does it mean mass ተብላችሁ ብትጠየቁ ራሱ እዚህ ላይ ዲፋይን አድርጎላችኋል። ማስ ማለት ነው አለ the amount of matter presented in a sample ነው የሚለን። Okay, the amount of matter present in a sample which is called mass ብለን በቀላሉ ማስን ወይም መጠነቁስን ዲፋይን ማድረግ እንችላለን ማለት ነው ጋይስ።
Here matter includes all things both living and non-living that can be seen, such as plants, water, soil, rocks, pebble, and even this book. Okay? ስለዚህ ምንድነው ማተር እንላቸዋለን። እነዚህም በሙሉ ፕላንቶችን ብትወስዱ ማስ አላቸው፣ ስፔስ ይይዛሉ ወይም የሆነ ስፔስ ኦኮፓይ ያደርጋሉ። ዋተርም የራሱን የቻለ ምን አለው ማስ ይኖረዋል፣ ቦታ ይይዛል። ሶይልም በተመሳሳይ ሮክ፣ ቴብል መጻፋችሁ ራሱ ማተር ነው ማለት ነው። As well as things that cannot be seen by our naked eye, such as air and bacteria, are also an example of matter because they have their own mass as well as they occupy space. ለምሳሌ የሆነን ኤር ውሰዱ። ኤር ወይም ለምሳሌ ኦክሲጅን ብትወስዱት ኦክሲጅን በሆነ ኮንቴነር ውስጥ ይቀመጣል። በዛ ኮንቴነር ውስጥ መቀመጡ ስፔስ መያዙን ያመለክታል። የሆነ ክብደት መኖሩ ደግሞ የዛ ኦክሲጅን የራሱን የቻለ ክብደት ይኖረዋል። ኦኬ የክብደቱ መጠን ይለያይ እንጂ በግራምም በሉት በማይክሮግራምም በሉት በሆነ ሳይዝ ክብደት አለው። ስለዚህ ክብደት የሚኖረው ከሆነ መጠነቁስ የሚኖረው ከሆነ እና ቦታ ሚስ ከሆነ ማተር ነው። ባይዘው እዚህ ጋር አንድ ነገር እያንዳንዱ ነገር ዲቴል ማየት ስለሚጠበቅብን ክብደትና መጠነቁስ ልዩነት እንዳለው ማወቅ ያስፈልጋል። ያ ማለት ማስና ዌት ዲፈረንስ አለው። ምናልባት እዚህ ላይ ዲፈረንሱ ያን ያክል ጎልቶ ላይ ይታይ ይችላል፣ ግን ላይ ክላስ the difference between mass and weight ተብሎ ይቀመጣል። እዛ ጋር የምንመማር ይሆናል። Unlike matter, energy is known and recognized by its effect. Okay? አሁን ማተር ምንድነው ብለናል? ልክ ምን የሚል ማየት ባንችል እንኳን ክብደት ያለው እና ምን ያለው ቦታ የሚይዝ ብለናል። ኢነርጂን ግን ሪኮግናይዝ የምናደርገው ወይም የምናውቀው በኢፌክቱ ነው፣ በውጤቱ ማለት ነው። It cannot be seen, touched, smelled or weighted. ኢነርጂ ምን መደረግ አይችልም፣ መታየት አይችልም፣ መነካት አይችልም፣ መሸተት አይችልም፣ መመዘንም አይችልም እያለን ነው። Therefore, various forms of energy such as heat, light and sound are not considered to be matter. ስለዚህ ማተር እና ኢነርጂን ለይቶ ማየት ያስፈልጋል ማለት ነው። Light energy, light is simply an energy. Sound is an energy. Heat is also a form of energy. ስለዚህ ኢነርጂ ምን መደረግ አይችልም፣ መታየት አይችልም፣ መነካት አይችልም፣ መሸተት አይችልም፣ ክብደቱን መለካት አይቻልም የኢነርጂን ማለት ነው። ኦኬ ስለዚህ ሁለቱን በዚህ way አይደንቲፋይ ማድረግ ያስፈልጋል ማለት ነው። እዚህ ጋር ለምሳሌ ኤክሰርሳይዝ 2.1 እንስራ more clear ለማድረግ classify each of the following as matter or energy። ያ ማለት non matter ከሆነ ኢነርጂ ነው፣ ማተር ከሆነ ደግሞ የራሱ የሆነ ካራክተር አለው ብያችኋለሁ። ማስ ያለውና ምን ያለው ብለናል፣ ቦታ የሚይዝ ብለናል። ስለዚህ ኤር ምንድነው ብለናል፣ ማተር ነው። ፒዛ ማተር ነው። ሳውንድ ኢነርጂ ነው፣ ሳውንድ ኢነርጂ። ላይት ኢነርጂ። ጎልድ ኢዝ አ ማተር፣ ቫይረስ ማተር፣ ሂት ኢዝ አን ኢነርጂ፣ ባክቴሪያ ኢዝ አ ማተር፣ ሲልቨር ኢዝ አ ማተር፣ ኬክ ማተር፣ ዋተር ማተር፣ ማግኔቲዝም ኢነርጂ ነው። ማግኔቲዝም ስንል እዚህ ላይ በሁለት ማግኔቶች መካከል ያለ አትራክሽን ኦር ሪፐልሽን ፎርስ አለ። ኦኬ አትራክሽን ወይም ሪፐልሽን ፎርስ አለ በሁለት ማግኔቶች መካከል። ምናልባት ማግኔት የምታውቁ ከሆነ ሁለት ማግኔቶችን ስታጠጋጓቸው ሁለት አይነት ፎርስ አለ። አንደኛው የመሰሳብ ኃይል፣ ሁለተኛው የመገፋፋት ኃይል። ስለዚህ ያ ኃይል ምን የለውም፣ ማስ የለውም፣ ከዛ በተጨማሪ ስፔስ አይዝም፣ ግን ኢፌክት አለ። ስለዚህ በኢፌክቱ የምንለየው ከሆነ ኢነርጂ ነው ብለናል ማለት ነው። ስለዚህ magnetism is a form of energy ብለን እናልፋለን ማለት ነው። ሁለተኛ ላይ የምናገኘው ሰብቶፒካችን ደግሞ particulate nature of matter። particulate nature of matter ምን ማለት ነው? The particle model of matter states that all matter is made up of tiny moving particles with a space between them። እንግዲህ አንድ ማተር የተገነባው ወይም የተሰራው በምን ሁኔታ ነው ብለን ስናይ በጣም ቲኒ ከሆኑ ፓርቲክሎች ሙቭ ከሚያደርጉ ፓርቲክሎች በፓርቲክሎች መካከል ደግሞ ስፔስ እንዳለ ማወቅ ያስፈልጋል ማለት ነው። ማተር is made up of a particle too small to be seen that moves freely around in space። እንግዲህ ማተር ለይታ በጣም ከባድ በሆኑ ትናንሽ ፓርቲክሎች በፓርቲክሎች መካከልም
ፍሪ ስፔስ ስላለ ፓርቲክሎች ሙቭ ያደርጋሉ ይለናል። ስለዚህ በእንደዚህ አይነት ወይ ነው እንግዲህ ማተር ቢውል የተደረገው ወይም የተገነባው ማለት ነው። The inflation and shape of balloon indicate that it is filled with small particles of gas such as helium, hydrogen, nitrogen oxide, oxygen or air. ለምሳሌ አንድን ባሎን ብትወስዱ አንድ ባሎን የሚነፋው ወይም ባሎን የሚለውን ተውና ወደኛ ስናመጣው በአካባቢያችን ልናውቀው የምንችል ለምሳሌ ፊኛን ብንወስድ ፊኛ ላይ በርካታ የጋዝ አይነቶች አሉ። ኦክሲጅን ሊኖር ይችላል፣ ናይትሮጅን ዳይኦክሳይድ ሊኖር ይችላል፣ ሃይድሮጅን፣ ሂሊየም ኦር አየር ሊኖር ይችላል። ስለዚህ እዛ ውስጥ ተነፍቶ የምናገኘው ወይም ታምቆ ኮምፕረስድ ሆኖ የምናገኘው አየር በውስጡ ምኖች አሉ? ቲኒ ፓርቲክሎች አሉ። ቲኒ ፓርቲክሎች በፓርቲክሎች መካከል ደግሞ ስፔስ ስላለ ሙቭ ያደርጋሉ ይለናል ማለት ነው። On the other hand, from the effect of the wind blowing leaves or dusts, it is possible to understand the particle of matter is in a continuous motion. አሁን ደግሞ በሌላ አነጋገር ምን ይለናል? ለምሳሌ ንፋስ ሲንቀሳቀስ ወይም ሲነፍስ ቅጠሎችን ያወዛውዛል። ለምሳሌ የዛፍ ቅጠሎችን ሲያወዛውዝ እናያለን፣ አቧራውን ሲያስነሳ እናያለን። ያ ማለት ምንን ኢንዲኬት ያደርግልናል ማለት ነው? ማተር ኦልዌይስ ኢን ሞሽን እንደሆነ ይነግረናል ማለት ነው። ምን ጊዜም በእንቅስቃሴ ላይ እንዳለ ይነግረናል ማለት ነው ማተር። The idea that matter is made up of a tiny particle is called particulate nature of matter. ይችን ሰንተንስ እንግዲህ ኢንትሮዳክሽን ፓርታችን ላይ አይተናል። The idea that matter is made up of a tiny particle. አሁን ማተር በጣም ትንሽ የሆኑ ፓርቲክሎች ወይም ጥቃቅን ነገሮች ወይም ቅንጣቶችን የተሰራ የሚለው አይዲያ ምን ይባላል? Particulate nature of matter ይባላል ይለናል። Particle of nature of matter. ሌላኛው ሰብቶፒካችን በዚህ ቶፒክ ውስጥ የምናገኘው ፓርቲክል ቲዮሪ ኦፍ ማተር ኦር ፓርቲክል ሞዴል ኦፍ ማተር ነው። Particulate nature of matter means that all matter is made up of a discrete tiny particle. Discrete እና continuous የሚባል ነገር አለ። Discrete ማለት አላቂ የሆነ ማለት ነው። Continuous ደግሞ አላቂ የሆነ continuous የሆነ ማለት ነው። ባጭሩ የሚቀጥል ማለት ነው። Discrete and continuous ተብሎ ይከፈላል። ስለዚህ ማተር የተሰራው ዲስክሬት የሆነ ቲኒ ፓርቲክል ነው ይለናል። Many years later, scientists came back to Democritus' idea and added to it. The theory they developed is called the particle model of matter. እዚህ ጋር ስለ ማተር እንግዲህ ስናወራ የዴሞክራተስ አይዲያ እና የነ አርስቶትል አይዲያ አለ። ዴሞክራተስ ምንድነው የሚለው? አንድ ማተር የተሰራው ዲስክሬት የሆነ ቲኒ ፓርቲክል ነው የተሰራው ወይም አላቂ ከሆነ። ያ ማለት ለምሳሌ አንድን ማተር በጣም ትናንሽ እያረግን እየተቆራረጥን ብንሄድ ስቶፕ ያደርጋል፣ ተቆርጦ ያልቃል ይላል። በእነ አርስቶትል እይታ ስናይ ደግሞ አርስቶትል ከኮንቲኒየስ አይዲዮሎጂ ውስጥ ነው የሚመደበው። ያ ማለት የሆነን ፓርቲክል ለምሳሌ ቾክን ብትወስዱ ቾክን ጫፏ ላይ ቆርጠንላት የተቆረጠችውንም ብንቆርጣት ያችንም ቁራጯንም እየቆረጥን ብንሄድ እልቆቢስ የሆነ ነገር ነው የምናገኘው። ቆርጠን አንጨርሳትም። ወይም ቲኒ ፓርቲክሏን እያደቀቅናት ብንሄድ ማለቂያ የሌለው ቁርጥራጭ እናገኛለን ነው የሚለው የነ አርስቶትል። የነ ዴሞክራተስ አይዲያ ግን ዲስክሬት ከሆነ ወይም አላቂ የሆነ አንድን ቾክ ብንቆራርጠው ቆርጠን ሆነ ቦታ ላይ ስቶፕ እናደርጋለን የሚል አይዲያ ነው ያለው። ስለዚህ እዚህ ጋም የዴሞክራተስ አይዲያን ደግፎ ነው እዚህ ላይ የመጣው ሰንተንስ ማለት ነው። So the theory they developed is called the particle model of matter ይባላል። The theory they developed is called the particle model of matter. Particle model of matter ማለት ምን ማለት ነው ካል ማተር የተሰራው ዲስክሬት ከሆነ ቲኒ ፓርቲክል ነው ለማለት ነው። The following are a main idea or postulates in the particle model of matter. በፓርቲክል ሞዴል ኦፍ ማተር ሜን አይዲያ የሚባሉ ወይም ፖስቱሌቶች ተዘርዝረዋል። ኦልሞስት ወደ 6 የሚደርሱ ፖስቱሌቶች አሉ። የመጀመሪያው all matter is made up of a tiny particle. ከላይም ስናይ የመጣ ነው። ማንኛውም ማተር እንግዲህ ሁሉም ማተሮች የተገነቡት ከምንድን ነው? በጣም ረቂቅና ወይም ጥቃቅን ከሆኑ ፓርቲክሎች ነው ይለናል።
ቀጥሎ የምናገኘው the particles of matter moves continuously። ኦኬ እንግዲህ አንድ ማተር ውስጥ ያሉ ፓርቲክሎች ቀደም ላይ እንዳለው continuously ሙቭ ያደርጋሉ ወይም in a state of motion ናቸው፣ በእንቅስቃሴ ላይ ናቸው ይለናል። ለዚህም ምሳሌ የሚሆንን ለምሳሌ ቀደም እንዳልነው ንፋስ በሚንቀሳቀስበት ጊዜ ቅጠሎች ሲንቀሳቀሱ፣ አቧራው ሲንቀሳቀስ እናያለን። ይህ የሚያመላክተው ማተር always in a state of motion እንደሆነ ነው የሚያመላክተው ማለት ነው። ሶስተኛ the particles have a space between them። እንግዲህ በፓርቲክሎች እንግዲህ በእነዚህ ትኒ ፓርቲክሎች መካከል ስፔስ አለ ወይም ክፍት ቦታ አለ። ክፍት ቦታ መኖሩ ፓርቲክሎች ያ ማተር የተገነባበት ፓርቲክሎች ሙቭ እንዲያደርጉ ያስችላል ማለት ነው፣ ስፔስ መኖሩ። አራተኛ adding heat to a matter makes the particle move faster። አይታችኋል? የሆነ ማተር ላይ ሂት አድ ብናረግ ወይም ኢነርጂ አድ ብናረግ ፓርቲክሎች በፍጥነት መንቀሳቀስ ይጀምራሉ። ለምሳሌ አንድን ብረት ውሰዱ። አንድን ብረት ኖርማሊ ቀዝቃዛውን ብረት እና የሞቀውን ብረት ብትወስዱ ሂት አድ ስናደርግበት ሙቀቱ እየጨመረ ሄድና ከለሩ ሁላ ይቀየራል። አሁን በጣም የጋለ ብረትና ቀዝቃዛ ብረትን ስታዩት ልዩነቱ እጋለው ብረት ላይ ያሉ ፓርቲክሎች እንቅስቃሴያቸው እጅግ በጣም ፈጣን ነው። በጣም ፈጣን። ኦኬ ወይም ሌላ ምሳሌ ሊጨምራችሁ። ለምሳሌ አይስን ውሰዱ ወይም በረዶን ውሰዱ እና ሂት ጨምሩበት። አይስ ላይ ያሉ ፓርቲክሎች ኢን ስቴት ኦፍ ሞሽን ነው ብለናል፣ ልክ እንደሌላው ማተር ሁላ። ነገር ግን ከፍተኛ የሆነ ሂት አድ ስናደርግበት ሞሽኑ እንቅስቃሴው በከፍተኛ ሁኔታ ይጨምርና ስቴቱ ተቀይሮ ወደ ሊኩዊድነት ይቀየራል። ስለዚህ አይስ ወደ ዋተር የተለወጠበት ምክንያት ውስጥ ያሉ ፓርቲክሎች ከፍተኛ የሆነ እንቅስቃሴ በመኖሩ ነው። ከፍተኛ የሆነ እንቅስቃሴ እንዲኖር ያደረጋቸው ደግሞ ሂት አድ መደረጉ ነው ማለት ነው። ስለዚህ በዛው የተረዱት አራተኛው። አምስተኛው there are forces between the particles። በፓርቲክሎች መካከል ደግሞ ምን አለ? ፎርስ አለ። that force may be either attraction force ሊሆን ይችላል or repulsion force ሊሆን ይችላል ማለት ነው። እንግዲህ በፓርቲክሎች መካከል ፎርስ ስላለ ነው፣ መገፋፋት መሰሳብ ስላለ ነው በማተር in state of motion ነው ያልነው፣ ወይም ማተር በእንቅስቃሴ ላይ ነው ያልነው። ውስጥ ላይ ያሉ ፓርቲክሎች በመካከላቸው ፎርስ ስላለ ነው። ያ ፎርስ እንግዲህ የመገፋፋት ፎርስ ሊሆን ይችላል or የመሰሳብ ፎርስ ሊሆን ይችላል። ፎርስ ከሁለቱ ውጭ ሊሆን አይችልም። ኦኬ ፎርስ እንግዲህ ወይ መገፋፋት ነው ወይ መሳሳብ ነው። ስለዚህ ፓርቲክሎች ከሁለት አንዱ ያደርጋሉ ማለት ነው። ኔክስት ስድስተኛ እና የመጨረሻ ላይ የምናገኘው particles of one substance differ from the particles of another substance። እንግዲህ ሁለት የተለያዩ ሰብስታንሶች ቢኖሩ አንዱ ሰብስታንስ ላይ ያለው ፓርቲክል ሌላኛው ሰብስታንስ ላይ ካለው ፓርቲክል ይለያያል። ስለዚህ እነዚህ ምን ይባላሉ? the six main idea or postulates of particle model of matter። ኦኬ ስለዚህ particle model of matter ያሉ ስድስት ፖስቱሌቶችን ጥቀሱ ብትባሉ እነዚህን መዘርዘር ነው ማለት ነው። Scientists find the particle of model useful for two reasons. First, it provides a reasonable explanation for the behavior of matter, and second, it presents a very important idea. Therefore, the particles of matter are always moving. ተመልከቱ። አሁን እዚህ ላይ እንግዲህ ፓርቲክል ሞዴል ኦፍ ማተር ጠቃሚ ነው ወይም ኢምፖርታንት ነው የምንለው በሁለት ምክንያቶች ነው። እንግዲህ ሳይንቲስቶች እንዳገኙት ግኝት ማለት ነው። የመጀመሪያው ስለ ማተር ቢሄቪየር ወይም ፕሮፐርቲ ምክንያታዊ የሆነ ገለጻ ይሰጣል ይለናል። ሁለተኛው ደግሞ it presents a very important idea. ለምሳሌ matters are always in a state of motion ነው ብለናል። ስለዚህ in a state of motion ነው ያልንበትን ምክንያት በደንብ ያብራራልናል ማለት ነው። ስለዚህ በእነዚህ ሁለት ምክንያቶች particle model of matter important ነው እንላለን ማለት ነው። The air you breathe, your book, your desk, and even your hand always consists of particles that are in a constant motion. ኦኬ አሁን እንግዲህ ምን ተነፍሰውን አየር መውሰድ ትችላላችሁ።
always in motion ነው። ለምሳሌ ስናስወጣ ስናስገባው እንቅስቃሴ ላይ ነው። መጽሐፋችን ላይ ያሉ ፓርቲክሎች ውስጥ መጽሐፉ የተገነባበት ረቂቅ የሆኑ ፓርቲክሎች አሉ። እነዛ ፓርቲክሎች በሞሽን ውስጥ ናቸው። your desk ለምሳሌ ጠረጴዛችንን መውሰድ እንችላለን። ኦኬ ኢቭን የራሳችን ሰውነት ውስጥ መውሰድ እንችላለን። ሰውነታችን የተገነባበት ቲኒ ፓርቲክሎች እነዛ በሙሉ በኮንስታንት ሞሽን ውስጥ እንዳሉ ማወቅ ያስፈልጋል ማለት ነው። Thus, the particle model can be used to explain the property of solid, liquid, and gas. ስለዚህ እነዚህ ሶስት ስቴቶች ያሏቸውን ፕሮፐርቲም ለማጥናት ይጠቅማል ማለት ነው። በአጠቃላይ I think clear እንደሆነላችሁ ተስፋ አደርጋለሁ። በዚህ አጋጣሚ ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ ብታስቀምጡልኝ የሚደርሰኝ ይሆናል። እኔም ወዲያውኑ ምላሽ የምሰጥ ሆናለሁ ማለት ነው። ሌላኛው አይዲያችን ደግሞ እዚህ ጋር the mixing and spreading out of a substance with another substance due to the movement or motion of its particle is called diffusion. ኦኬ ምናልባት diffusion ከዚህ ቀደም 9ኛ ክፍል ባዮሎጂ ላይ ነበረው ያለው 7ኛ ክፍል ወይም 8ኛ ክፍል ያለ አይመስለኝም። diffusion ምን እንደሆነ ባጭሩ ከሞሽን ጋር የተገናኘ ነው ወይም the movement or the motion of particle ነው diffusion የምንለው ወይም ባጭሩ ምን ይላል ሙሉ አይዲያው the mixing and spreading out of a substance with another substance due to the movement or motion of its particle is called diffusion. ሚክስ ማድረግ ወይም ስፕሪድ ማድረግ አንድ ሰብስታንስ ከሌላ ሰብስታንስ ጋር እንግዲህ ሚክስ ሊያደርግ ይችላል ወይም ስፕሪድ ሊሆን ይችላል። በምክንያት ነው ሚክስ የሚያደርገው በምክንያት ነው ስፕሪድ የሚያደርገው ካልነው በሰብስታንሶች ውስጥ ያለው ፓርቲክል always in motion ነው ብለናል። ስለዚህ ያ ሞሽን ሚክስ እንዲያደርጉ ወይም ስፕሪድ እንዲያደርጉ ያደርጋል። ስለዚህ የኮንዲሽን ምን ይባላል? diffusion እንለዋለን ማለት ነው ባጭሩ diffusion. It's also defined as the net movement of particle from an area of a high concentration to an area of low concentration. እንግዲህ diffusion የሚካሄደው ከየት ወዴት ነው ካል from the area of high concentration to the area of low concentration. ያ ማለት ከፍተኛ ክምችት ካለበት ሰብስታንስ ወደ ዝቅተኛ ክምችት ወዳለበት ሰብስታንስ ይሄዳል ማለት ነው። ለምሳሌ ዋተርን ወሰዱት። ዋተርን ስትወስዱ ከፍተኛ ክምችት ካለበት ዋተር ዝቅተኛ ክምችት ወዳለበት የውሃ መጠን ፍሎ ሊያደርግ ይችላል። ስለዚህ ምን እንለዋለን? እሱን diffusion እንለዋለን ማለት ባጭሩ። concentration ማለት ምን ማለት ነው? እዚህ ጋር ባጭሩ concentration እግረ መንገዳችን concentration is the way of measuring how much or how many particles of substance in that place. ኦኬ በሆነ ቦታ ላይ ምን ያክል ሰብስታንስ አለ የሚለውን ለመለካት የምንጠቀምበት concentration ይባላል። ባጭሩ ክምችት ማለት ነው። ክምችት። ስለዚህ ከፍተኛ ክምችት ካለበት ወደ ዝቅተኛ ክምችት ወዳለበት እንትን ይላል ማለት ነው ይፈሳል ማለት ነው። ለምሳሌ እንበልና በሆነ ኮንቴነር ውስጥ በጣም የሞላ ውሃ ይኖር እንበል እና ኮንቴነሩ የሆነ ቀዳዳ ነገር ቢኖረው ውሃው ከየት ወዴት ይፈሳል? ከኮንቴነሩ ወደ ውጭ ይፈሳል። ለምሳሌ ኮንቴነሩን ላይ ከምን ልበላችሁ የሆነ ሮቶ ነገር ካወቃችሁ ወይም ጀሪካን ሊሆን ይችላል በዛ ላይ የተቀመጠው ውሃ ይሆን። ስለዚህ ሆነ ቦታ ላይ ብናስቀምጠው እና ያ ጀሪካን የሚያፈስ ቢሆን ወይም ያ ሮቶ የሚያፈስ ቢሆን ወዴት ይፈሳል? ከጀሪካኑ ወይም ከሮቶ or simply ከኮንቴነሩ ወደ ውጭ ይፈሳል። ለምን ከተባለ ሮቶ ላይ ወይም ባጭሩ ኮንቴነሩ ላይ ከፍተኛ የውሃ ክምችት አለ፣ ውጭ ላይ ግን የውሃ ክምችት የለም። ስለዚህ ከከፍተኛ ክምችት ወደ ዝቅተኛ ክምችት ፍሎ ማድረግ which is called diffusion እንለዋለን። ክምችቱን ደግሞ concentration እንለዋለን ማለት ነው። diffusion in gas, diffusion in liquid and diffusion in solid የሚል ነገር አለን። በሶሊድ ጊዜ፣ በጋዝ ጊዜ፣ በሊኩዊድ ጊዜ diffusion ምን ይመስላል? diffusion in gas is very fast. This is because the particles move very quickly in all directions. Example, the smell of hot sizzling food reaches us even when we are at considerable distance. እዚህ ጋር እንግዲህ
በጋዝ ላይ ያለውን ዲፊውዥን ስናይ እጅግ በጣም ፈጣን ነው። ምክንያቱም ጋዝ ኢን ኦል ዳይሬክሽን ነው ፍሎ የሚያደርገው። ወደ ላይ ፍሎ ሊያደርግ ይችላል፣ ወደ ጎን፣ ወደ ታች ኢን ኦል ዳይሬክሽን ፍሎ ሊያደርግ ይችላል። ስለዚህ very fast ነው እንላለን ማለት ነው diffusion in gas. When someone opens a bottle of perfume in one corner of the room, it smell spread in the whole room quickly. ለምሳሌ አንድ ፐርፊውም ወይም ሽቶን የሆነ ሰው ቢከፍተው ቤቱ በሙሉ ምን ይሆናል? ሽታ በሽታ ይሆናል። እንዴት ነው የሆነው? እንግዲህ ጠርሙሱ ላይ ወይም ቦትሉ ላይ ከፍተኛ የሆነ ፐርፊውም ኮንሰንትሬሽን አለ። ሩም ውስጥ ወይም ቤት ውስጥ ደግሞ የፐርፊውም ኮንሰንትሬሽኑ 0 ነው። ስለዚህ ሃይ ኮንሰንትሬሽን ካለበት ወደ ሎው ኮንሰንትሬሽን፣ ሃይ ኮንሰንትሬሽን ያለ የት ነው? ቦትል ውስጥ። ከቦትል ውስጥ ወጥቶ ወደ ሩሙ ምንም ፐርፊውም ወደ ሌለበት ይፈሳል ማለት ነው። ዜን ባንዴ ቤቱ ሽታ በሽታ ይሆናል ማለት ነው። ወይም ፐርፊውም ይሸታል ማለት ነው። ሽቶ ይሸታል ማለት ነው። ስለዚህ diffusion in gas very fast ነው እንላለን ማለት ነው። What about diffusion in liquid? It is slower than that in gas. ከጋዝ ጋር ስናወዳደረው ከጋዝ ምን ያለ ነው? እንስ ያለ ነው ማለት ነው ፍጥነቱ። This is because the particles in liquid move slower as compared to particles in gas. አሁን በሊኩዊድ እና በጋዝ መካከል ያሉትን ፓርቲክሎች ስፒዳቸውን ወይም ፍጥነታቸውን ስናወዳደር ጋዝ ላይ ያለው ፓርቲክል ስፒድ very high ነው። ሊኩዊድ ላይ ደግሞ ከጋዝ ጋር ስናወነጻጽረው አነስተኛ ነው። ስለዚህ ዲፊውዥኑ ምን ይሆናል? ስሎወር ነው ማለት ነው። ወይም ቀለል ያለ ወይም ትንሽ ዘገም ያለ ነው፣ ፈጣን አይደለም ማለት ነው። Example, if a drop of ink is put into a beaker of water, then the color of the ink spread into the whole water of the beaker ይለናል። አሁን ለምሳሌ ዋተር ላይ የሆነ ቀለም ብንጨምር ያ ቀለም ባንዴ ከውሃው ጋር ምን ይሆናል? ሚክስ ያደርጋል። ኦኬ። ስለዚህ ኢንኩ ክምችቱ ከበዛበት ኢንክ ክምችቱ ወደለበት የውሃ ክፍል ባንዴ ምን ይላል? ይሰራጫል ማለት ነው። ነገር ግን ከጋዝ ጋር ስናወዳድረው ስፒዱ ዛት ማች ፈጣን አይደለም ብለን እናልፋለን ማለት ነው። ሌላውና የመጨረሻው ደግሞ እዚህ ጋር diffusion in solid። በሶሊድ ላይ ያለ diffusion is very slow process because the particle of solid are highly restricted to motion. አሁን እንግዲህ ፓርቲክሎችን በሞሽናቸው አንፃር ስናይ ጋዝ ላይ ያለ ፓርቲክል ስፒዱ በጣም ፈጣን ነው ወይም ፍሪ ነው ለመንቀሳቀስ። ዋተር ላይ ደግሞ ስናየው ከጋዝ የተወሰነ ስፒዱ የቀነሰ ነው ግን ሞሽን አለ። ሶሊድ ላይ ስናይ ግን ሪስትሪክትድ ነው ሞሽኑ። ሞሽን አለ ግን ሪስትሪክትድ ነው። ዳት ማች ፈጣን አይደለም፣ በጣም ስሎወር የሆነ ስፒድ ነው ያለው ማለት ነው ፓርቲክሉ። በዛ ምክንያት ዲፊውዥኑ ቬሪ ስሎው ነው እንላለን ማለት ነው። ስለዚህ ሶስቱን ዲፊውዥኖች በዚህ ወይ መረዳት የምችሉ መሆኑን ልገልጽላችሁ እወዳለሁ ማለት ነው። ሌላኛው ደግሞ diffusion in daily life። ኦኬ፣ በቀን ተቀን ህይወታችን ውስጥ diffusion አለ የለም? Diffusion is everywhere around us in our everyday life. The following are some of the common effects of diffusion in day-to-day activity. እንግዲህ ተቀን ወደ ቀን ወይም ቀን በቀን ወይም daily life የምንለው በዛ ውስጥ diffusion ምን ይመስላል? ለምሳሌ ቲ ወይም ሻይ መውሰድ ትችላላችሁ፣ ፐርፊውም መውሰድ ትችላላችሁ፣ ፉድ ከለሪንግ፣ ሶዳ። እነዚህ እንግዲህ our day-to-day life ላይ የሚገኙ ዲፊውዥኖች ናቸው። ለምሳሌ ቲ a tea bag placed in a cup of hot water will diffuse into the water. ለምሳሌ በሆነ ፕላስቲክ ውስጥ የሻይ ቅጠል አለች። ስለዚህ ያችን የሻይ ቅጠል የሻዩ ኩባያ ላይ ስናስገባት ወይም የሻይ መጠጫ ብርጭቆ ላይ ስናስገባት በአንዴ የሻይ ቅጠሉ ወደ ፈላው ውሃ ምን ይሆናል? ዲፊውዝ ይሆናል። ዲፊውዝ ይሆንና የውሃው ከለር ወደ ሻይ ከለር ይቀየራል ማለት ነው። ኦኬ፣ ስለዚህ እሱ አንዱ የዲፊውዥን ምሳሌ ነው በዴይ ቱ ዴይ ላይፋችን ላይ ያለ። ፐርፊውም ደግሞ ለምሳሌ ቀደም ሽቶ ያልኳችሁ ጠርሙሱን ስንከፍተው ወይም ሰውነታችን ላይ የተወሰነ ነገር ጨት ስናረግ ከሰውነታችን ሁሉ አልፎ እንዳለ ሩሙን ያውደዋል ማለት ነው። ስለዚህ ከሃይ ኮንሰንትሬሽን ወደ ሎው ኮንሰንትሬሽን ዲፊውዝ እያደረገ ነው ማለት ነው።
ስለዚህ በዛው ላይ መረዳት ትችላላችሁ። ፉድ ከለሪንግ a drop of food coloring in a glass of water colors the water through the diffusion ለምሳሌ አንዳንድ ፉድ ከለሪንግ ወይም የፉድን ከለር ለመቀየር የምንጠቀማቸው ወያዎች አሉ። ፉዱን በሌላ ከለር ለመቀየር በምንጠቀምበት ጊዜ ያን ከለር ስንጨምረው ፉዱን በአንድ ምን ያደርገዋል? ዲፊውዝ ያደርገዋል። ስለዚህ እሱም አንዱ ዴይ ቱ ዴይ ላይፋችን ላይ ያለ ዲፊውዥንን የማመላክትልን ነው ማለት ነው። ሌላው ሶዳ leave a soda bottle open and the carbon dioxide bubble will diffuse and leave it flat. Air has lower concentration of that bubbly carbon dioxide than the drink does. So the carbon dioxide molecule departs the beverage and spread into the air ይለናል። ስለዚህ ሶዳ የሚለው ልክ ቀደም ፐርፊውምን ባየንበት ወይ መረዳት ትችላላችሁ ማለት ነው። ሌላውና አራተኛው ደግሞ properties of solid, liquid and gas እንግዲህ ሶስት ስቴቶች አሉን። የሶስቱን ስቴቶች ፕሮፐርቲ እናያለን ማለት ነው ቀጣይ ደግሞ። ስለዚህ የሶስቱን ስቴቶች ፕሮፐርቲ ካየን በኋላ ይሄንን ፓርት እንጨርስና ቀጣይ ፓርት በሌላ ጊዜ የምናይ ይሆናል ማለት ነው። ስለዚህ የሶሊድን ፕሮፐርቲ የሊኩዊድን እና የጋዝን ፕሮፐርቲ እናያለን ማለት ነው። According to the kinetic or particle theory, all matter is composed of a tiny particle, which is atoms, molecules and ions. Okay, tiny particle ያልናቸው እንግዲህ ቀደም ላይ tiny particle እያልን ነው ስናልፍ የነበረው። So, what are those tiny particles called? Atom, molecule and ion ናቸው። Thus particles are arranged differently in solid, liquid and gas. እንግዲህ በሶስቱ ስቴቶች እነዚህ ፓርቲክሎች አሬንጅ የተደረጉ በተለያየ ወይ ነው። የመጀመሪያው ሶሊድ In a solid, the particles are arranged in a fixed pattern. ኦኬ ሶሊዶች ላይ እንግዲህ ፓርቲክሎች አሬንጅ የተደረጉ በምንድን ነው? በፊክስድ ፓተርን ነው። The particle held together strongly and are tightly packed. ፓርቲክሎች በሶሊድ ጊዜ እርስ በርሳቸው በጣም የተያዙ በከፍተኛ ኃይል የተያዙ ናቸው ወይም ስትሮንግ ናቸው፣ ጠንካራ ናቸው ማለት ነው። Particles in a solid can vibrate but stay in the same place. Solids have a definite shape and definite volume. For example, of solid are stone, wood, metal. ሶሊዶች ምንድን ናቸው? ዲፋናይት የሆነ ሼፕ አላቸው ወይም በውል የታወቀ ቅርጽ አላቸው ማለት ነው። ቮሊዩማቸውም ዲፋናይት የሆነ ቮሊዩም አላቸው ማለት ነው። ለምሳሌ ድንጋይን መውሰድ ትችላላችሁ፣ የሆነ እንጨትን መውሰድ ትችላላችሁ፣ ብረትን መውሰድ ትችላላችሁ። ብረት ለምሳሌ የራሱን የቻለ ቅርጽ አለው። ይሄ ነው ተብሎ የሚታወቅ ለምሳሌ ሬክታንጉላር ሊሆን ይችላል ኦር ትራያንጉላር ኦር ሰርኩላር ሊሆን ይችላል። ስለዚህ ዲፋናይት ሼፕ አለው ማለት ነው። ቮሊዩሙን በተመሳሳይ ካልኩሌት አድርገን ወይም ዲፋናይት መሆኑን ቼክ ማድረግ እንችላለን ወይም ማወቅ እንችላለን ማለት ነው። ስለዚህ ይሄን ነው ለምሳሌ ፓተርን ኦፍ ሶሊድ አይታችሁታል። በእንደዚህ አይነት ወይ ነው ፓተርኑ። እዚህ ጋር ደግሞ ማይክሮስኮፒክ ቪው ኦፍ ሶሊድ ሶሊድን በማይክሮስኮፒክ ወይ ስናየው እነዚህ ፓርቲክሎች ናቸው። ተመልከቷቸው እዚህ ጋር ቡጥ ያሉት እነዚህ ነገሮች ፓርቲክሎች ናቸው። አሬንጅ የተደረጉበት ወይ ተመልከቱት። ኦኬ in a fixed pattern ነው አሬንጅ የተደረጉት ማለት። ሁለተኛው ሊኩዊድ ነው። The particles in a liquid are separated by a space that are large enough to allow the particles to slide past each other. Okay, ምንድነው የሚለው? Particles in a liquid are separated by a space that are large enough to allow the particles to slide past each other. አሁን ከሶሊድ ጋር ስናነጻጽረው ሊኩዊድ ላይ ያሉ ፓርቲክሎች መንቀሳቀስ ይችላሉ፣ ፍሪሊ መንቀሳቀስ ይችላሉ ወይም ስላይድ ማድረግ ይችላሉ ማለት ነው እርስ በርሳቸው ወይም separated ናቸው እዚህ ጋር። It takes the shape of its container because the particles can move around more freely than they can in a solid. ከሶሊድ ጋር ስናነጻጽራቸው ሊኩዊዶች ፍሪሊ መንቀሳቀስ ይችላሉ። ስለዚህ ሼፓቸውን ዲተርማይን የምናደርገው በኮንቴነራቸው ነው። ለምሳሌ የውሃን ሼፕ እንደዚህ ነው ማለት አንችልም። የውሃ ሼፕ አይታወቅም። ስለዚህ የውሃን ሼፕ ልናውቀው የምንችለው በኮንቴነሩ ነው። በኮንቴነሩ
ለምሳሌ በብርጭቆ ብናስቀምጠው የውሃው ሼፕ የብርጭቆን ሼፕ ይዛል። በሌላ ለምሳሌ በስኒ ብናስቀምጠው የስኒውን ወይም በሆነ ኮንቴነር ብናስቀምጠው የዛን ኮንቴነር ሼፕ ይዛል ማለት ነው። ለምሳሌ አት ሩም ቴምፕሬቸር ላይ ሊኩዊድ የሚባሉት ዋተር ባይ ኢትሰልፍ ሊኩዊድ ነው። ኢታኖል፣ ቤንዚን፣ ኦይል አር ሊኩዊድ። እነዚህ እንግዲህ ሊኩዊድ ናቸው ማለት ነው። እንደምታዩት ፓተርን ኦፍ ሊኩዊድን ተመልከቱ። እንደዛ አይነት ነው። አሁን ሼፑን ብታዩት የዝን ኮንቴነር ሼፕ ነው የያዘው። ይሄውን ቤከር ነገር ነው። ስለዚህ የቤከሩን ሼፕ ይዟል ማለት ነው። ፓተርኑን ደግሞ ማይክሮስኮፒክ ቪው በሆነ ወይ ስናየው ወይም በማይክሮስኮፕ ስናየው እንደምታዩት ፊክስድ የሆነ አሬንጅመንት አይደለም ያለው። ልክ እንደ ሶሊድ የተዘበራረቀ አሬንጅመንት ነው ያለው። ለምን ከተባለ ፓርቲክሎች ፍሪሊ ሙቭ ስለሚያደርጉ ስለሚንቀሳቀሱ ነው ማለት ነው። ወደ ሶስተኛው ስንመጣ ደግሞ ጋዝ ነው። The particles in a gas are separated by much larger space than the particles in a liquid or a solid. ከሶሊድ እና ከሊኩዊድ ጋር ስናነጻጽረው የጋዝ ፓርቲክሎች ሞር ሰፓሬትድ ናቸው። በጣም የተለያዩ ወይም የተራራቁ ናቸው ማለት ነው። ማች የሆነ ላርጅ ስፔስ አላቸው በመካከላቸው። ስለዚህ ላርጅ ስፔስ አለ ማለት በጣም ፍሪሊ ሙቭ ማድረግ ይችላሉ ማለት ነው እነዛ ፓርቲክሎች። Therefore, a gas is mostly empty space. For example, air, hydrogen, oxygen, carbon dioxide and nitrogen are gases at room temperature. ስለዚህ እነዚህ ነገሮች at room temperature ላይ ጋዝ ናቸው። ጋዝ እንግዲህ ፍሪሊ ሙቭ ማድረግ ይችላል። እንደምታዩት ይሄን ኮንቴነር ተመልከቱ። እዚህ ጋር ቤከር አለ። ጋዞች የምታዩቸው ናቸው። ፍሪሊ ነው ሙቭ የሚያደርጉት። ኦኬ ማይክሮስኮፒክ በሆነ ወይ ግን ስናየው ኢምፒቲ ነው። ኢምፒቲ ምንም ነገር የማይታየው ነው። ይሁት ተመልከቱ። ምንም አይነት ፓርቲክል አይታየንም እዚህ ጋር። ስለዚህ የሶስቱን ልዩነት በዚህ ወይ ማወቅ ትችላላችሁ ማለት ነው። ከዛ በተጨማሪ እዚህ ላይ ቴብል አለ። ፕሮፐርቲያቸውን ሰመራይዝ አድርጎ ያቀረበ ቴብል አለን እዚህ ጋር። ስለዚህ ይሄንን ቴብል አይተን እንጨርሳለን ማለት ነው። ፕሮፐርቲያቸው በዚህ ተገልጿል። በዚህ ኮለመን ተገልጿል። ለምሳሌ አሬንጅመንት ኦፍ ፓርቲክልስ ብሎ በእንደዛ አይነት ወይ ለምሳሌ የጋዝ፣ የሊኩዊድ፣ የሶሊድ ምን አይነት አሬንጅመንት ነው ያላቸው። ሌላኛው ፕሮፐርቲ ደግሞ ሞሽን ኦፍ ፓርቲክልስ ምን አይነት ነው፣ ኮምፕሬሲቢሊቲ፣ ቮሊዩም ኤንድ ሼፕ፣ ዴንሲቲ፣ ፕሬሸር፣ ዲፊውዥን ዲያግራማቸው። ኦኬ ለምሳሌ ለማየት እንሞክር እስቲ። የመጀመሪያው ጋዝ ነው። ጋዝ ላይ ያሉ ፓርቲክል አሬንጅመንቶች ምን ይመስላል ካል ዲስኦርደርሊ አሬንጅድ። ኦኬ ኦርደራቸው ዲስኦርደር የሆነ ያልተደራጀ ራንደምሊ ወይም የተዘበራረቀ ነው። ፓርቲክልስ አር ቬሪ ፋር አፓርት። ፓርቲክሎች በጣም የተራራቁ ናቸው። ስለዚህ ፍሪሊ ሙቭ ማድረግ ይችላል። ቀጥሎ ኦልሞስት ኖ አትራክቲቭ ፎርስ ቢትዊን ፓርቲክልስ። በፓርቲክሎች መካከል ምንም አይነት የመሳሳብ ኃይል የለም ይለናል። ሊኩዊድ ላይስ ሊኩዊድ ደግሞ ለስ ኦርደርሊ ስንል በጋዝ እና በሶሊድ መካከል ያለ ነው አሬንጅመንቱ። Arranged particles are relatively close to each other, have relatively attractive force between particles. ኦኬ ሪላቲቭ አትራክቲቭ አለ፣ መካከለኛ የሆነ ስበት አለ በፓርቲክሎች መካከል። ስለዚህ በፓርቲክሎች መካከል መሰሳብ ስላለ ልክ ፈሳሹ ምን ያለ ነው። ለምሳሌ ውሃን ውሰዱ። ውሃን በእጃችሁ ለምሳሌ ብትይዙት ተያይዞ ይቀመጣል። ውሃው እንደተያያዘ መሽለኪያ ቀዳዳ ካገኘ ግን ይንጠባጠባል። ያ ማለት ነው አትራክሽኑ ያን ያክል የሚባል አይደለም። ከጋዝ ጋር ስናነጻጽረው ግን ሞር አትራክሽን አለ። ከሶሊድ ጋር ስናነጻጽረው ምንም አይነት አትራክሽን የለም ማለት ነው። ወደ ሶሊድ ስንመጣ ኦርደርሊ አሬንጅድ ኦር ሬጉላር ፓተርን particles are very close to each other. ስለዚህ በሶሊድ ላይ ያለው አትራክሽን ከፍተኛ ነው። ከፍተኛም በመሆኑ ምክንያት የሆነን ሶሊድ ለምሳሌ ጫፉን ብትይዙት አንደኛው ጫፍ ወደ መሬት ሊወድቅብን አይችልም። ለምሳሌ የሆነን እንጨት ወይም ስቶን አንዱን ጫፍ ብትይዙት ሌላኛው ጫፍ የትም አይሄድም። ምክንያቱም ስትሮንግሊ አትራክት ስለሚደራረጉ መውደቅ አይችልም ማለት ነው። ሊኩዊድን ግን ነገርኳችሁ። የሊኩዊድን ለምሳሌ አንደኛውን ጫፍ ብትይዙት ሌላኛውን ጫፍ አታገኙትም፣ ይፈሳል በቃ። የጋዝ ፈጽሞ ምንም መሰሳብ የሚባል ነገር የለም። ስለዚህ ፓርቲክል አሬንጅመንትን በዚህ ወይ መያዝ ትችላላችሁ። ሞሽን ኦፍ ፓርቲክልን ስናይ ደግሞ ጋዝ ላይ ፍሎ ኦር ሙቭ ፍሪሊ ነው ሙቭ የሚያደርገው። ፍሎ ቱጌዘር ኢን ራንደም ሞሽን
are known as fluid ይባላሉ። fluid by the way እዚህ ጋር fluid የሚባሉት ፈሳሽ ማለት ነው። ፈሳሽ የሚባሉት ሊኩዊድ እና ጋዝ ናቸው። ሁለቱ fluid ይባላሉ። እግረ መንገዳችሁን ማወቅ ያለባችሁ። ወደ ሊኩዊድ ስንመጣ ደግሞ flow together in a random motion are also known as fluid ይባላሉ። ጋዝ ላይ ሶሊድ ላይ ስንመጣ ደግሞ do not flow or move ማድረግ አይችሉም ወይም flow ማድረግ አይችሉም፣ መፍሰስ አይችሉም ማለት ነው ጋዞች። instead ምንድነው የሚያደርጉት? vibrate ነው የሚያደርጉት። vibrate in a fixed position። ስለዚህ የሆነ fixed position ላይ vibrate ያደርጋሉ። ምክንያቱም ፓርቲክሎች ማተር ላይ ያሉ ፓርቲክሎች ሞሽን አለ ብለናል፣ ሙቭ ያደርጋሉ ብለናል። ስለዚህ ሙቭ የሚያደርጉት በሁለት አይነት መንገድ ነው። አንደኛ ፍሎ በማድረግ ስንል ለምሳሌ ጋዝ እና ሊኩዊድን መውሰድ እንችላለን። ቫይብሬት በማድረግ ስንል ደግሞ ሶሊድን መውሰድ እንችላለን ማለት ነው። ሌላኛው ደግሞ ኮምፐርሲቢሊቲ ስንል ደግሞ ይህ መታመቅ፣ እምቅነት ወይም መታመቅ። ሃይሊ ኤንድ ኢዚሊ ኮምፐርሲብል ይለናል ጋዝን ለምሳሌ ኮምፐርሲብል መሆኑን የምናውቀው ለምሳሌ የመኪና ጎማ ስንነፋ ሊሆን ይችላል፣ ኦር ኳስ ስንነፋ ሊሆን ይችላል። እንግዲህ አየር አስገብተንበት ሞልቶ በቃኝ እስከ መጨረሻው ድረስ እያመቅን መሄድ እንችላለን። ነገር ግን እዚህ ጋር ሊኩዊድን ብንወስድ ኮምፐርሲብል ቱ a very small extent ነው። በትንሽ የመጠን ነው ኮምፐርሲብል የሚሆነው። እንደውም ኮምፐርሲብል አይደለም ብንል ይቀለናል። ያ ማለት ለምሳሌ አንድ ብርጭቆ ውሃ ሞላ። ከሞላ በኋላ ያን ብርጭቆ እያመቅን መጨመር አንችልም። ጋዝ ቢሆን ግን አንድ ብርጭቆ ጋዝ ከያዝን በኋላ እያመቅን በጣም ብዛት ያለው ጋዝ መያዝ እንችላለን ማለት ነው። ሶሊድን ስናየው ነው ኮምፐርሲብል ነው፣ መታመቅ አይችልም ፈጽሞ። ሶሊድ መታመቅ አይችልም። ስለዚህ ኮምፐርሲቢሊቲያቸውን በዚህ way መውሰድ ትችላላችሁ። ቮሊዩም ኤንድ ሼፕን ስንወስድ ደግሞ እንዲሁ ዝም ብለን ማወቅ እንችላለን። ቅድም ላይ ያየነው ስለሆነ የጋዝ ዲፋይናይት የሆነ ምን የለውም ሼፕ የለውም ብለናል። ለምሳሌ እዚህ ጋር has no or have no definite shape and volumeም ሼፑም ዲፋይናይት አይደለም ወይም በውል የታወቀ አይደለም። assume the shape of the container and entirely fill in it። ስለዚህ ቮሊዩሙንም ሻፑንም አስዩም የምናደርገው በኮንቴነሩ ነው። ለምሳሌ ኳስ ውስጥ ያለን ጋዝ ቮሊዩሙን ማወቅ ተፈለግ የኳሷን ቮሊዩም መፈለግ ነው። ሼፑንም የኳሷን ሼፕ ማየት ነው። በቃ እንደዛ ነው። ሊኩዊድ ደግሞ have no definite shape assume the shape of the container። ስለዚህ ሼፑን ስናይ ሊኩዊድ ላይ ሼፑን ስናይ የኮንቴነሩን ሼፕ ነው የምናየው። ቮሊዩሙ ግን ዲፋይናይት የሆነ ቮሊዩም አለው ሊኩዊድ። ኦኬ because የኛ ሊትር ኦፍ ዋተር እንላለን፣ የኛ ሊትር ኦፍ ኢታኖል እንላለን፣ የኛ ሜትር ኪዩብ ኦፍ ዋተር እንላለን። ስለዚህ ምን እያልን ነው? ዲፋይናይት መሆኑን እያመላከተን ነው ማለት ነው። ሶሊድ ላይ ስንመጣ ደግሞ ሼፑም ቮሊዩም ዲፋይናይት ነው። ኔክስት የምናገኘው ዴንሲቲ ወይም ፈክታ ይባላል። have a very low density than liquid and solid። ስናወዳደር እንግዲህ ዴንሲቲውን የጋዝ በጣም አነስተኛ የሆነ ዴንሲቲ ነው ያለው። have low density than solid ከሶሊድ ጋር ስናነጻጽረው ሊኩዊድን ዝቅተኛ የሆነ ምን አለው ዴንሲቲ አለው። ከጋዝ ጋር ስናነጻጽረው ግን ከፍተኛ የሆነ ዴንሲቲ አለው ማለት ነው። ሶሊድ ደግሞ denser than all considerable state than all ይለናል። እንግዲህ ከፍተኛ የሆነ ፈክታ ወይም ዴንሲቲ አለው ማለት ነው። ሶሊድ ከማን አንፃር? ከሊኩዊድ እንዲሁም ከሶሊድ አንፃር ከጋዝ እና ከሊኩዊድ አንፃር ስናወዳድረው ማለት ነው። ኔክስት ላይ የምናገኘው እንግዲህ እየጨረስን ነው። መጨረሻ ላይ ሳይሆን ኔክስት የምናገኘው ፕሬሸር ነው። ፕሬሸር ኤግዘርት ፕሬሸር ኢኳሊ ኢን ኦል ዳይሬክሽን። ጋዞች ኢን ኦል ዳይሬክሽን ነው ፕሬሸር አፕላይ የሚያደርጉት። ሊኩዊድን ስናይ ደግሞ ኤግዘርት ፕሬሸር ቱዋርድስ ዲፕስን መሰረት አድርገው ነው ፕሬሸር ኤግዘርት የሚያደርጉት። ለምሳሌ ሆነ ኮንቴነርን ብትወስዱ፣ በውሃ የተሞላ ኮንቴነርን ብትወስዱ ከፍተኛ ፕሬሸር የሚኖረው እታች መጨረሻ ላይ ነው። እላይ ያለው ዝቅተኛ የሆነ ፕሬሸር ነው። ስለዚህ ስለ ፕሬሸር ስንማር ዲቴል የምናየው ነው የሚሆነው ይሄን ፓርት። እዚህ ጋር ደግሞ ሶሊድ ላይ ኤግዘርት ፕሬሸር ቱዋርድስ ግራቪቲ፣ በግራቪቲ ምክንያት ነው ፕሬሸር አፕላይ የሚደረግ ይለናል። ዲፊውዥን ደግሞ ቅድም ላይ ያየነው ነው። ዲፊውዥን diffuse spontaneously in all direction with random motion። በሊኩዊድ ደግሞ diffuse very slowly in random motion። solid ደግሞ diffuse to
difficult to diffuse ይላል። ሶሊድን ዲፊውዝ ማድረግ አንችልም። ዲያግራም ወይም በስዕል ስናየው ደግሞ ጋዝ ይሄን ነው የሚመስለው። እንደምታዩት ፓርቲክሎቹ የተበታተኑ ናቸው። የሊኩዊድን ደግሞ ስታዩት ራንደምሊ አሬንጅ የተደረጉ ፓርቲክሎች አሉ፣ ግን የተጠጋጉ ናቸው። ሶሊድን ስታዩ ደግሞ ፊክስድ የሆነ ፓተርን ሬጉላር የሆነ ፓተርን ያለው ዲያግራም ያሳየናል ማለት ነው። ስለዚህ ይህን ይመስላል ማለት ነው ስለ ሶሊድ ሊኩዊድ ጋዝ ዲፍረንስ እና ሌሎች ፕሮፐርቲዎች ማለት ነው። ያልገባችሁና ክሊር ያልሆነላችሁ ነገር ካለ ኮሜንት ሴክሽን ላይ ብታስቀምጡልኝ የሚደርሰኝ ይሆናል ማለት ነው። ስለዚህ የዛሬው ክላስ እዚህ ጋር ያበቃል። እዚች ጋር አንድ ሰብ ቶፒክ ትቀረናለች በዚህ ቶፒክ ውስጥ ቼንጅን ስቴት የምትል በሚቀጥለው ፓርት ጋር አብረን የምናያት ይሆናል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ቻናሉን ላይክ፣ ሰብስክራይብ በማድረግ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲመጡ የደወል ምልክቷን በመጫን ቤተሰብ መሆን እንደምትችሉ ስገልጥ በአክብሮት ነው ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።